በርስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የዓለም ፍጻሜና መጋቢት 29 በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ የልዑል እግዚአብሔር ቤተሰቦች የድንግል ማርያም ወዳጆች እይንተ እግዚአብሔር አበው ካህናት ወመነኮሳት አሃው ዲያቆናት የቤተ ክርስቲያን ጌጦቿ ምእመናን አባቶች እናቶች ወንድሞችና እህቶች እግዚአብሔር አምላክ የሚወዳችው ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን እንደምን አላችሁ ለዚች ቀን ለታላቂቱ ዕለት የሰላም አምላክ እግዚአብሔር እንኳን አደረሳችሁ ሰላሙን ፍቅሩን አንድነቱን በረከቱን ረድኤቱን በደም እየጨቀየች በክፎች ሀሳብ እየተበከለች ላለች ለእናታችን ለሀገራችን ለኢትዮጵያ እግዚአብሔር እንዲያድልልን የሞቱትን እንዲያጸድቅልን የታመሙትን በደዌዳኛ ባልጋ ቁራኛ የተያዙትን እንዲፈውስልን በረሃብና በቸነፈር የሚሰቃዩትን በተለያየ መከራ ያሉትን ሁሉ ከመከራ እንዲያወጣልን እኛንም በረድኤት እንዳይለየን የልዑል አባታችን የጊዜ ቅዱስ ፍቃድ ይሁንልን ረድኤተ ጊዜአብሔርን አጋዥ በማድረግ ዛሬ ካላወቁ አሁን ይወቁ በሚለው በዚህ መርሃ ግብራችን ላይ ስለ መጋቢት 29 ምስጢር በቤተ ክርስቲያናችን ያለውን እነግራችኋለሁ እለተ ምጽአትም ከዚሁ ቀን ጋር እንደሚገናኝ የሆነበትንም ነገር አባቶቻችን ያስቀመጡትን ያመሰጠሩትን የተረጎሙትን እሱን እንመለከታለን የእግዚአብሔር ሰላም የድንግል ምልጃ የመላይክ ጥበቃ የነቢያት የሐዋርያት የሰማይታት የጻድቃን የደጋጋ አባቶቻችን በረከታቸው በሁላችሁ ላይ አድሮ ይኖር መጋቢት 29 ከቀኖች ሁሉ ልዩ ቀን ነው ይህ ቀን ዘለዓለም የማይጠፋ ቀን ነው ኦሪት ዘፍጥረት ምዕራፍ አንድ ቁጥር አንድ በቤተ ክርስቲያናችን ትርጓሜ እንዴት እንደሚነገር እሱን ልግለጥላችሁ لكن أبيات مشي يزعفوا أوريزا فترة مقرف عند قطر عند بجزو عند هلال بكدامي جبر أجزي أبي هير سماية ومدرة بمجمع ريا أجزي أبي هير سماي فتره የመጋቢት 29 ምስጢር እዚህ በመጀመሪያ የሚለው ነው ይህ መጀመሪያ መጨረሻም ይሆናል ብለው አባቶቻችን እናቶቻችን አምነው ይኖራሉ እኛ ምናምናለን በመጀመሪያ በቀዳሚ ሲል በትርጓሜው እንደተጻፈው በቀዳማዊ ቃሉ በቀዳማዊ ስልጣኑ አንድም በቀዳማዊ ልጁ በመጀመሪያ መፍጠሩ አንድም በመጀመሪያ እለት በመጀመሪያ ሰዓት ሰማይና ምድርን ፈጠረ በመጀመሪያ እለት በመጀመሪያ ሰዓት የተባለው መጋቢት 29 ጠዋት አንድ ሰዓት ነው መጋቢት 29 ረቂቅ ምስጢር ያለበት ቀን ነው እግዚአብሔር አለምን የፈጠረበት ዘመኑ ከአራት ወንጌላውያን አንዱ የሚታሰብበት ዘመነ ዮሐንስ ነው የቅዱስ ዮሐንስ በረከት ይደርብን ዘመነ ዮሐንስ ነው ርእሰ አውድ ተብሎ የሚታወቀው መስከረም አንድ ቀን ዮሐንስ መጥምቁ ሳይሆን ይሄ ወንጌላዊው ዮሐንስ ወልደነ ጎድጓድ ነው ብዙ ሰው እሱም ሲምታታበት አያለሁኝ አለምን የፈጠረበት ዘመን ዘመነ ዮሐንስ ነው ወርሁ ደግሞ ወይም ወሩ ደግሞ መጋቢት ነው ቁጥሩ ሀያ ዘጠኝ ነው እለቱ እለተ እሁድ ነው ልብ አንደኛ ዘመኑ ዘመነ ዮሐንስ ነው ሁለተኛ ቁጥሩ ቀኑ ሀያ ዘጠኝ ነው ወሩ መጋቢት ነው እለቱ እሁድ ነው አመቱ ዮሐንስ ወሩ መጋቢት ቁጥሩ ሀያ ዘጠኝ እለቱ ደግሞ ዕለተ ሁድ ሰዓቱ መጀመሪያ ነው ይህ መጋቢት 29 ቀን ነው እርግጥ አለም የተፈጠረበት እንዳልኳችሁ በተራ ስታዩ አንደኛ ዘመን ዘመነ ዮሐንስ ሁለተኛ ወርህ መጋቢት ወር ሶስተኛ ቁጥር ቀኑ 29 አራተኛ ዕለቱ ሁድ አምስተኛ ሰዓቱ ጠዋት የመጀመሪያ ሰዓት አንድ ሰዓት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ሊቀነቢያት ሙሴ በረከቱ ይደርብንና የጻፈው ይሄንን የሚያሳይ ምስጢር ነው እግዚአብሔር አለም ሳይፈጠር አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱ ደግሞ አንድነቱን ሳይከፋፍለው እንደ ዛሬ ሁሉ በአንድነት በሶስትነት ሲቀደስ ሲሰለስ ይኖር ነበር ፍጥረት ሳይኖርም እግዚአብሔር በባህሪው ምስጉን ነው መስጋና የባህሪው ስለሆነ አንድም ምስጉን ባህሪው በቅድምና ስለነበረ መላእክትን ሳይፈጥር ለቅዳሴ ሳያዘጋጅ እግዚአብሔር ምስጋናው ምሉ ሆኖ የሚኖር ያለ እድሜ ዘመን የማይቆጠርለት የሁላችን አምላክ እግዚአብሔር ነው ስሙ ለዘላለም የተመሰገነ ይሁን እንግዲህ ዛሬ እንድናይ የፈለግኩት የዓለም ፍጻሜና መጋቢት 29 እርግጥ ነው ስለ ዓለም ፍጻሜ ማንም ያችን ዕለት አያውቃትም ተብሎ በወንጌል ላይ እየተነገረንን ማስተዋል ይገባል ቅዱስ ማቴዎስ በጻፈው የኢየሱስ ክርስቶስ የደብረ ዘይት ትምህርት ላይ ማቴዎስ 24 ቁጥር 35 ላይ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል ሰማይና ምድር የሰማይና የምድር ሰራዊት ሁሉ ያልፋሉ እነዚህ ሁሉ ደግሞ የተገኙት አራቱን ባህሪያት መፍጠር በጀመረበት በዘመነ ዮሐንስ መጋቢት 29 በእለተ እሁድ በመጀመሪያው ሰዓት እንዳለ መጋቢት 29 ቀን ነው አራቱ ባህሪያት ለነዚህ ሁሉ መነሻ የሚሆኑ ስሯ ፍጥረታት የተፈጠሩት አሁን ደግሞ በዘፍጥረት አንድ አንድ እንዳየ ነውና በማቴዎስ ወንጌል ምዕራፍ 24 ቁጥር 35 ላይ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል ቁጥር 36 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም የኖ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና ይላል እንግዲህ ይህንን የሚያውቁት አብ ወልድ መንፈስ ቅዱስ ናቸው የሰማይ መላእክትም አያውቁም ልጅም ቢሆን ማለት የሰው ልጆችም ቢሆኑ አያውቁም ስለዚያች ቀንና ስለዚያች ሰዓት አቦን መንፈስ ቅዱስ ብቻ ያውቃል ወይም ያውቃል አባቶቻችን ግን ዓለም የተፈጠረበትን መጋቢት 29 ይዘው እንዲሁ ዓለም የሚያልፈው መጋቢት 29 ቀን ይሆናል የሚል ምስጢራዊ ትምህርት አላቸው እርግጥ ነው በኖ ዘመን እንደነበረ ይሆናል ኖ ምንም ደመና በሌለበት ጠራራ ፀሐይ ፍልውሃ ይዘንባል ተብሎ የተነገረውን ያመነ መርከብ ሰርቶ የጠበቀ ነበረ ቀኒቱን ይጠብቅ ነበር ሰርቶ አባቶቻችንም በንስሐ ህይወት ሃይማኖትና ምግባር በመያዝ ጌታ በሚመጣባት ቀን በቀኙ ለመቆም በቅድስና ለመቆም በክብር ለመቆም በባቤ ለመቆም በመላእክት ምስጋና በሚመጣበት ጊዜ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 እንደተጻፈ አንረኛ በጎቹን ከፍየሎቹ እንደሚለያቸው ያም ሀያል አምራክ እግዚአብሔር ቅዱስ ዳዊት በመዝሙር 22 ላይ እግዚአብሔር ረኛዬ ነው ብሎ የተናገረው እርሱ አምላክ ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ በመዝሙር 49 ቁጥር አንድ ላይ አምላክ መልእክት እግዚአብሔር ነበበ ወፀዋ ለምድር ብሎ ቅዱስ ዳዊት ልበ አምላክ በረከቱ ይደርብንና ሃያሉ አምላክ የተባለው ኢየሱስ ክርስቶስ እሱ ጊዜ አብሔር ለፍርድ በሚመጣ ሰዓት ዘካርያስ ነቢይ የተናገረው በምዕራፍ 14 ቁጥር አንድ ላይ እግሮቹ በደብረዘይት ተራራ ይረግጣሉ የደብረዘይት ተራራ ለሁለት ይከፈላል ብሎ እንደተናገረ ጌታ በሚመጣባት ጊዜ በግራ ሀጣንን በቀኝ ጻድቃንን ያቆማልና ምግባርና ሃይማኖት ይዘን በቀኙ ለመቆን ያብቃን እያሉ ያቺ መጋቢት 29 ዘጠኝን ሁል ጊዜ እግዚአብሔርን በመፍራት ያስቧታል ሌላው መጋቢት 29 እጅግ ረቂቅ ቀን ነው ይህም የሚገርማችሁ ጥንተ ትንሣኤ ነው ብዙዎች አሁንም እላችሁን ነገሮች ካወቃችሁ አውቅ ነበር ብላችሁ ጻፉልኝ ካላወቃችሁም ዛሬን ያወቅኩት ብላችሁ ቃል ህይወት ያሰማልኝ በሉኝ መጋቢት 29 ጥንተ ትንሣኤ ነው ምን ማለት ነው ጥንተ ትንሣኤ ነው ማለት መጀመሪያ ጥንተ ስቅለት አለ ጥንተ ስቅለት መጋቢት 27 ቀን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራኒው አደባባይ እጆቹን ለህማም የዘረጋበት አምስቱን ቅነዋት የተቸነከረበት አስራ ህማማት የተቀበለበት ሞትን የቀመሰባት ያቺ ዕለት አር ጥንተ ስቅለት መጋቢት 27 ናት መጋቢት 27 ቀን ነው የተሰቀለው መጋቢት 29 ቀን ነው ሞት እንድላድርጎ የተነሳባት የትንሳኤ ዋናዋ እለት መጋቢት 29 ናት ስለዚህ ጥንተ ትንሳኤ ናት ሞት እንድላድርጎ የተነሳባት ልብ በሉ ዓለምን የፈጠረባት ትንሳኤውን የገለጠባት እለተ እሁድ ልቅ አለምን የፈጠረባት እለት ናት ሌላ ደግሞ ድንቅ ምስጢር ልጨምርላችሁ መጋቢት 29 ልዩ ቀን የምስጢር ቀን የመፈጠር ቀን የመዳን ቀን ልዩ እለት ናት መጋቢት 29 ቀን ሌላው ነገር የሚገርማችሁ ቅዱስ ገብርኤል መላአክ እመቤታችንን ያበሰረበት እለት ነው እንደገና ልጨምረላችሁ ገብርኤል መልአክ ባበሰራት ቀን እግዝእትነ ቅድስት ድንግል ማርያም የሁላችን እመቤት አምላካችን ኢየሱስ ክርስቶስም የጸነሰችበት ዕለት ይህ ዕለት መጋቢት 29ጠ ቀን ነው ክርስቲያኖች ይህን ታውቁ ነበር ካወቃችሁ ደስ ይለኛል አምላካችን የተመሰገን ይሁን ልብ በሉ አንደኛ መጋቢት አያዘጠኝ አለምን የፈጠረበት ሁለተኛ መጋቢት አያዘጠኝ እመቤታችንን ገብርኤል ያበሰረበት ሶስተኛ ጌታ የተጸነሰበት አራተኛ ሞት እንድላድርጎ የተነሳበት ስለዚህ አባቶቻችን አምስተኛ ዳግም የሚመጣባት ዕለት ብለው ያስተምሩናል አንድ አለምን የፈጠረበት ሁለት የተጸነሰበት ሶስት ሞት እንድላድርጎ የተነሳበት አራት ዳግም የሚመጣበት ብለው ያስባሉ ይህ የኦርቶዶክስ ቤተ ቤተክርስቲያናችን ረቂቅ ምስጢር በመጋቢት 29 ቀን ይሄ ሁሉ ይታሰባል ስለዚህ ይህ ዕለት ልዩ ዕለት ነው ዓለምን እግዚአብሔር መፍጠር የጀመረበት ዕለት ነው የተጸነሰበት ዕለት ነው ሞት የተነሳበት ዕለት ነው ዳግም ለፍርድ የሚመጣበትም እለት ነው ተብሎ ይታሰባል ስለዚህ እኛን የፈጠረን ያዳነን አምላክ አለምን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል እንደተባለ ከመቃብር ከሞታን መካከል ተነስቶ እናንተንም ከመቃብር አነሳችኋለሁ ያው አድረጋችኋለሁ ብሎ ቀድሞ እንደፈጠረን ኋላም ያዳነን እሱ በህይወት ዘመናችን ሁሉ የማይተወን እንደገና ወደ ራሱ የሚወስደን የታመነ አምላካችን ነው የታመነ አባታችን ነው ህይወታችን ነው መድኃኒታችን ነው ህይወታችን በዚች ምድር ላይ አይደለም በዚች ምድር ላይ ያው ብዙ ፈተናዎች አሉ ብዙ መከራዎች አሉ ብዙ ስቃዎች አሉ እነሱን ሁሉ ደግሞ ታግሰን በዘላለማዊ መንግስቱ ሊያኖረን የታመነ አምላክ መሆኑን እንወቅ ሰዎች ስለ ምድራዊ ነገር ዛሬ ብዙ መከራ ያደርሳሉ በሰዎች ላይ ዘላለም የሚኖሩ ይመስላቸዋል ለፍርድ የሚመጣ አምላክ ግን በፍርድ አደባባይ ሲገለጥ ያኔ እናንተ ርጉማን ከኔ ወግዱ የሚለው አስደንጋጭ ቃል በገዳዎች ላይ በደማፍሳሾች ላይ በዘማውያን ላይ በጣዖት አምላኪዎች ላይ በከንቱ ሰዎች ሁሉ ላይ በሐሜተኞች ላይ በሐሰተኞች ላይ በአመንዝሮች ላይ በእነዚህ ሁሉ ላይ የሚመጣ እናንተ ርጉማን ከኔ ወግዱ የሚል ሀያል ቃል አለው የአባት ብሩካን ይበለን እናንተ ያባቴ ብሩካን ይበለን ዓለም ሳይፈጠር የተዘጋጀውን መንግስት ኑ ይበለን በእናቱ በድንግል ማርያም መልጃ በመልአኩ በገብርኤል ዓለምን በፈጠረባት ሞትንም ድላ አድርጎ በተነሳባት ዳግም በሚመጣባት በማትጠፋው ታላቅ እለት በእለተ እሁድ ሁላችንን በመንግስቱ ያስበን ለኡል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ ብዙ ምስጥርን የነገርኳችሁ እባካችሁ ሼር ማድረግ ላይክ ማድረግ አይክበዳችሁ ሌሎችም ሰዎች ይህን ትምህርት አስተላልፉ ቅድስተ ቅዱሳን አንድንግል ማርያም አትለያችሁ የእግዚአብሔር በረከት በእናንተ ላይ ይደር ሰላምን ለኢትዮጵያ ያድልልን የሞቱትን ያጽድቅልን የታመሙትን ይፈውስልን በረድኤቱም አይለየን እግዚአብሔር ይባርካችሁ ፊቱንም ያብራላችሁ የመጋቢት 29 ምስጢር ረቂቅ ምስጢር በኦርቶዶክስ ቤተ ክርስቲያናችን እንዲህ ይታሰባል አሜን